በሜትሮሎጂ ህግ በሜትሮሎጂ ህግ አንዳንድ ሲሰሙ እንደዚህ አይነት ቃላት ትሰማላቸው አይደለም ለምሳሌ ደመናማ ከፍል ደመናማ ጭጋጋማ ከፍል ምን ጭጋጋማ ዝናብ ከሆነ ዝናባማ ወይም ከፍል ዝናባማ ወይም ጥሩ ዝናባማ አደለም ሰምተን እናቃለን ሰምተን እናቃለን ስለዚህ ደመናማ ዝናባማ ወይም ደግሞ ከፍል ደመናማ ከፍል ዝናባማ ደግሞ በጣም ዛሬ ቀኑ ወይም ይሄን ወር ይሄን ሳምንት በጣም ምን ዝናባማ ይሆናል ይላሉ የይሁዳ መጽሐፍ ሳየው እንደሱ ይመስላል መጀመሪያ አካባቢ የመጀመሪያ ቀን ትዝላቸው እንደሆነ ትንሽ ፈገግ ብለን ነበር ለምንድን ነው ፈገግ ነው? አጀማመሩ ደመናማ ነበር እና ከዛ የኢየሱስ ክርስቶስ ባራ ያቆም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ይላል ይሄ ከፊልም ምንድን ነው ማነው ደመናማ ነው በእግዚአብሔር የተወደዱ ይላል አይደለም በእግዚአብሔር የተወደዱ ከዛ በእግዚአብሔር የተጠሩ ከዛ በእግዚአብሔር ምን የሆኑ የሚጠበቁ የጌታ ልጆች ማን የጠራቸው ናቸው እግዚአብሔር ከሚሉ ከፍቅሩ የተነሳ ምን ሊያደረግ ሊጠብቃቸው ለዘላለም ሊያሰነብት ሊያቆያቸው የሚጠራ አምላክ ነው ስለዚህ ሁላችሁም ኢትዮጵያውያን ስለሆናችሁና ኑሮ ስላጠቆራችሁ የብዙዎቻችሁ ፊት ቀያዮችን ብትሆኑ ግችም ያለ ነው እንጂ ፈጋግ ያሰኛለ ከዛ ወደ ትሄዳል ከፍል ደመናማ ይዳለም ከዛ ተመልከቱ ቁጥር 2 ማለት ቁጥር 2 ምረትና ሰላም ፍቅር ይብዛላችሁ ደመናማ ነው ቁጥር 3 ወዳጆች ሆይ ስለምንካፈለው ስለመዳናችን ልጽፍላችሁ እጅግ ተግቼ ሳለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጣይ ማለት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ነው ስለዚህ ይሄ ከፍል ደመናማ ነው የሆነ ነገር አለ ግን የሆነ መሙላት ያለበት ነገር አለ በነጠላ ሰረዝ ወይም በድርብ ነጠላ ሰረዝ የሆነ ነገር ፉል ስቶፕ መሆን አለበት ስለ ድነታቸው በክርስቶስ ኢየሱስ ስላገኙት ድነት ተጨማሪ ማብራሪያ ልሰጥ ፈልጓል ፈልጓል ከዛ ደመናማ ከከፊል ደመናማ ወደ ጭጋጋማ ይገባል ከቁጥር አራት እስከ ቁጥር አስራ ስድስት ድረስ ሲታዩ እንደ ተማር ነው ከባድ ነው ሐሰተኞች ምን ሆኖ ገቡ ይላል ሾልከው ገቡ ሳይታወቁ ገቡ በርግዶ አደለም የሚገቡት ቀስ ብለው ሾልኮ ገቡ ስለዚህም ደግሞ ምንድን ነው በሚእመናን መካከል በባህሪያቸው እና በምናቸው በድርጊታቸው እግዚአብሔርን የማይፈሩ እንደ እግዚአብሔር ፈቃድ በቅድስና የማይሄዱ በዚህም ምክንያት ደግሞ ቅዱሳንን የሚፈታተኑ እንደሆነ በጣም ሴላይ በሆኑ መገለጫዎችና ተምሳሌቶች ይነግረናል ይሁዳ ዛሬ ወዳልንበት ክፍል እስክንመጣ ድረስ በጣም በጣም ከባድ ክፍል ነው ይህ ባስ ብሎ ደግሞ እግዚአብሔር የሚቀጣ አምላክ እንደሆነ ማንን እንደቀጣ የራሱን ህዝብ በምድረ በዳ ከግብፅ ከባርነት ነፃ የወጣ ህዝብ ነፃነቱን እንጆይ ማድረግ ትቶ በእግዚአብሔር ተጠራጥሮ ወደ ኋላ በማለቱ እግዚአብሔር ባስነሶ በሙሴ በማመፁ በራሱ በእግዚአብሔርም ላይ በማመፁ እግዚአብሔር ሳይራራ የራሱን ህዝብ እንዴት እንዳረገ እንደቀጣ በበሽታ በተለያየ ነገር እንደቀጣ ይሁዳ ይነግራል አስደንጋጭ ነገር ነው ከዚያስ መላእክቶችን የእሱ የሆኑትን መላእክት ከገዛ እግዚአብሔር ካስቀመጠበት ክብር ወደ ውርደት ወደ ተቃውሞ የወጡ የወረዱትን ምረት አላደረገም አላነሳቸውም ቀጣቸው እግዚአብሔር ይህንን ያሳያቸዋል ከዛስ ሰዶማዊነትንና ሰዶማዊነትን የሚል ለማመዱ ሰዶምና ገሞራ በዙሪያቸውም ያሉ ከተማ ውስጥ ያሉ ህዝቦችን ሳይራራ እግዚአብሔር በእሳት ድን እንዳጠፋ ይነግራቸዋል ያስ አስደንጋጭ ነው እርግጠኛ ነኝ በይሁዳ አውድ እነዚህ ምእመናን ኦ ይሄ ነገር እኮ እኛንም እያሳሰበን ነው ሳይሉ አልቀረም ወደ ኋላ ብንቃወም ይሄ ነገር አይቀርልንም ብሎ ሳይፈሩ አይቀሩም ደግሞ እስራኤልን ብቻ አይደለም አይሁድን ብቻ አይደለም እና ገሞራ መልአክም ወይም እና ገሞራን ብቻ አይደለም ደግሞ ግለሰብ ሰዎችንም አካሄዳቸው ልክ እንዳልሆነ ባለመሆኑ ምክንያት እንደቀጣቸው ቃየልን እንደቀጣ በልአምና ተከታዮች እንደቀጣ ቆሬንና ተከታዮችን እንደቀጣ ይነግራቸዋል እና እነዚህ ሰዎች ከመልአኩ ሚካኤል ሊማሩ ያልቻሉ ሄኖክ ራሱ በመካከላቸው ያለው የነገራቸውን ትንቢት ሊያምኑ ሊቀበሉ ያልቻሉ ነገር ግን እግዚአብሔር የቀጣቸው ሰዎች የሚገርመው ነበሩ ነበሩ ስለዚህ ይሁዳ ይሄንን በጣም ጭጋጋማ ጭልም ያለ ጭጋጋማ ህይወት ያሳየናል ከዛ ትንሽ ወደ ከፍል ጭጋጋ ደሞ ጭጋጋማ ደግሞ ይመልሰናል ወዴት ወደ ሚመናኑ ደግሞ ሚመናኑ ተስፋ እንዳላቸው በእነዚህ እንዳይጠመዱ ነገር ግን በእግዚአብሔር እንዲታመኑ ማድረግ የሚገባቸውን ነገር እንዲያደርጉ ከቁጥር 17 እስከ ሶስት ድረስ ደግሞ ይነግራቸዋል ይሁዳ እናንተ አንደኛ ሐሰተኞች ሁሌም እንደምነሱ ግራ ልትጋቡ አይገባም አይገባም ግራ ልትጋቡ አይገባም ይላቸዋል እሺ ሌላስ ከሐሰተኞች ወጥመድ ራሳችሁን ጠብቁ ይላቸዋል እነሱ በገቡበት በተጠመዱበት ወጥመድ እንዳትያዙ ይላቸዋል ከዛ ስለ ሐሰተኞችና በሐሰተኞች ተጽሮ ላሉ ሰዎች ራሩላቸው በተገቢ መንገድ አገልግሏቸው ይላል ጥንቃቄ በሞላበት መንገድ ይነግራቸዋል ይሁዳ ሚገርማችሁ እኔ የነገርኳችሁ ወይም ምሳሌ ያቀረብኩት ይሄ የሜትሮሎጂ አካሄድ ሙሉ አያደረገውም ነገር ግን ይሁዳ የራሱ እንደዚህ አይነት ሬቶሪክ ወይም ደግሞ አካሄድ ይጠቀማል ለምሳሌ ምን ብሎ ነው የሚጀምረው እናንተ ብሎ ይጀምራል ቁጥር አንድ ና ሁለት እናንተ የጻፈላቸው ሰዎች በእናንተ ይመደባሉ ከዛ ደግሞ ከቁጥር አራት ጀምሮ እስከ ቁጥር 19 እነዚህ ይላቸዋል እነዚህ ይላቸዋል ተመልከቱ ቁጥር አራት ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ይላል አይደለም አንዳንዶች ምኖች ሰዎች ይላል ቁጥር ስምንት እነዚህ ሰዎች ይላል ቁጥር አስር እነዚህ ይላል ቁጥር አስራ ሁለት እነዚህ ቁጥር አስራ ስድስትም ታች ቁጥር አስራ ስምንትም እንደዚሁ ይናገራል እነዚህ እነዚህ እንደዚህ እያለ ነው የሚሄደው ቁጥር አስራ ዘጠኝ እነዚህ የሚለያዩ ይላል ከዛ ደግሞ ትንሽ ይመለስና ደግሞ እናንተ ይላል ቁጥር ሀያ ላይ እናንተ ግን ይላል ሚገርም ነገር ነው እናንተ ግን ቁጥር 17 ወደ ላይ እናንተ ግን ብሎ ግን አንድ መገለጫ ይናገራል ስለ እነሱ ወዳጆች ሆይ ወዳጆች ሆይ እናንተ ወዳጆች ሆይ እናንተ በክርስቶስ የተወደዳችሁ በክርስቶስ የተጠራችሁ የተጠበቃችሁ ከእነዚህ ትለያላችሁ አሁን ደግሞ እናንተ ወዳጆች ሆይ ይላል ቁጥር አንድና ሁለት እናንተ ወዳጆች ላይ አይልም ተመልከቱ እናንተ ና እናንተ ወዳጆች ፍቅሩን ከፍ ያደርጋል ለነሱ ያላቸውን ፍቅር ከፍ ያደርጋል። እናንተ ግን ይላቸዋል ስለዚህ እነዚህ ቅዱሳን በሚያስፈሩ ሰዎች የሚያስፈራ ባህሪ ባላቸው ሰዎች መካከል የሚኖሩ ናቸው እነዚህ ሰዎች አስመሳዎች ነገር ግን ከሃዲዎች ናቸው እነዚህ ሰዎች ለስጋቸው ፈቃድ ብቻ የሚኖሩ ናቸው እነዚህ ሰዎች የእግዚአብሔር ቃል እውቀት ጠል ናቸው እነዚህ ሰዎች የቅዱሳንን ብረት የማይወዱ እነዚህ ሰዎች በህይወታቸው መንፈሳዊ ፍሬ የሌላቸው ለምን መንፈስ ቅዱስ ስለሌላቸው እነዚህ ሰዎች በተግባራቸው በእግዚአብሔር ጸጋ ኃጢአትን የሚለማመዱ የኢየሱስ ክርስቶስን ብቸኛ ጌትነትን የማያምኑ እነዚህ ሰዎች ጾታዊ ንጽና እና መጽሐፍ ቅዱሳዊ ትዳርን የሚያጎድፉ ናቸው ከጋብቻ በፊት ዝሙት የሚለማመዱ ናቸው በትዳር ውስጥ ከትዳር ውጭ ካሉት ጋራ የሚያመነዝሩ ናቸው ሴት ከሴት እና ወንድ ከወንድ ጋር ዝሙት የሚፈጽሙ በትዳርም የሚኖሩ ናቸው ባለፈው እንዳልኳችሁ በኢትዮጵያ ውስጥ ጀምረዋል አለ ውስጥ ለውስጥ እየሄደ ነው በጋብቻ ላይ ጋብቻ የሚደርቡ የሚፈጽሙ ወይም ፊችን እንደቀላል የሚመለከቱ ናቸው ልክ አስገብተው እንደማባረር እነዚህ ሰዎች በፖርኖግራፊ እና በመሳሰሉት የአጣት ልምምድ ውስጥ ያሉ አገልጋዮችም የሚመናንም ናቸው እነዚህ ሰዎች ለእግዚአብሔር ቤተ ክርስቲያን እግዚአብሔር ለቤተ ክርስቲያን የሰጠውን ስልጣን ወይም የመሪዎችን ስልጣን የማያከብሩ ናቸው እነዚህ ሰዎች በቤተ ክርስቲያን የሚለያዩ የሚከፋፍሉ በዘርብ በጎሳ በሀብት በሌላ ምክንያት በእውቀት ደረጃ በትምህርት ደረጃ የሚለያዩ ናቸው እነሆ እነዚህ አይነት ሰዎች በእኛ ቤተክርስቲያን በኢትዮጵያ ፕሮቴስታንት ቤተክርስቲያናት ውስጥ የሉምን በዘመኑ በሰጠን ቋንቋ ከተነጋገር ጥም ብለው ያሉ ይመስለኛል ደግሞ አለ ጥም ብለው ያሉ ይመስለኛል እንግዲህ ታዲያ በዚህ ልክ በተገለጸ ባህሪና ተግባር በሚኖሩ ሰዎች መካከል መኖር ቀላል ነው በፍጹም ቀላል አይደለም በእርግጥ ምእመናን በእነዚህ ሸልኮ በገቡ ሐሰተኞች ጋር ግብግብ ሕይወት ውስጥ ያልፋሉ ለዛም ደግሞ በዛ ግብግብ ውስጥ ጸንተን መኖር እንዳለብን እግዚአብሔር ቃል ይናገራል ይሁዳም ይነግረናል ግን የሚገርመው የሚገርመው ይሁዳ እዛ በከፊል ይሁን ሙሉ በሙሉ በሆነ ደመና አይተወንም አይተወንም እግዚአብሔር የተመሰገነ ይሁን ዛሬ አሁን ያነበብ የእግዚአብሔር ቃል ይህንን ነው የሚያሳየን መውጫ መንገዱንም ያሳየናል ይሁን እንጂ በእኛ ብርታት ሊሆን የማይችል ትግል ነው የእምነት ሩጫ የአገልግሎት ሩጫ በእኛ ብቻ በእኛ ብቻ የሚሆን ሩጫ የሚፈጸም ሩጫ አይደለም ታዲያ በማን ነው ወደ ፍቅሩ መንግስት ባፈለሰን በጠራን በራሱ በእግዚአብሔር ብቻ ነው አሜን ለምን ሳትሰናከሉ ቁጥር 24 ሳድስ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኒታችን ከዘመኑሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን እሎ ነው በእናንተ ይጀምራል በነዚህ ይቀጥላል ከዛ ጥቂት በእናንተ ብሎ ግን አሁን ወደ እርሱ አይናችሁን ከእናንተ አንሱ አይናችሁን ከእነዚህ አንሱ አይን ወደት አሁን ወደ እርሱ ወደ እርሱ ሳትሰናከሉ ወደሚጠብቅ ወደ እርሱ ለሚያቆም ወደ እርሱ ያለሆንና ያለነቀፈ እንድንኖር ለሚያደግ ወደ አይን ሁሉ ወዴት ወደ እርሱ እና ታዲያ ይሁዳ በጣም በሚገርም አንድ የመጽሐፍ ቅዱስ ይህን ክፍል ያብራራ ሰው ሙሉን መጽሐፉን ያብራራ ሰው ይሁዳ ሁለት ነገር አስበዋል ያለ በዚያ ዘመን በጣም ሰፊ ኮሜንተሪ ያጻፈበት ምክንያት ይላሉ ይሁዳ ትንሽ ከሐዋርያቱ ወገን ስለሆነ ድሃ ስለሆነ ብዙ ገጽ ስለሌለ ለመጽሐፍ ገንዘብ ስለሌለው በአንድ ምዕራፍ እጭቅ ያለ ስነ መለኮት ሊያደርስ አቅዷል ይላሉ ሌላው ሰው ደግሞ ምን ይላል ይሁዳ ይሁዳ ምናልባት ሰፋ ያለ ንግግር አይፈልግም ግን በጣም ፕርግነንት የሆኑ ቃላትን በመናገር የሚታወቅ ቃላቱ ወደ ብዙ የሚዘረዘሩ ሰው ሳይሆን አይቀርም ይላል እነዚህ ቁጥር ሁለቱ ቁጥሮች ውስጥ እጭቅ ያለ እጭቅ ያለ ስነመለኮት ነው የምታገኙት? እጭቅ ያለ ስለዚህ ምን ያደርጋል ማለት ነው እግዚአብሔር ሊያደርግ የሚችለውን እና እግዚአብሔር ማን እንደሆነ ወይም ደግሞ እግዚአብሔር ለምን ሊመሰገን እንደሚገባ አንድ ላይ ነው የሚያስቀምጠው ስለዚህ ይሁዳ ጥሪ ያቀርባል እናንተንም ተው እነርሱንም ተው ማንን እዩ እሱን እዩ እሱን አይታችሁ እሱን ምን አድርጉ አክብሩ እግዚአብሔርን አክብሩ ይላችኋል ለመሆኑ ለምንድን ነው እግዚአብሔርን እንድናከብር ምነግረን ይሁዳ በዚህ ሁለት ጥቅሶች ውስጥ ሶስት ምክንያቶችን ይሰጠናል ሶስት ምክንያቶችን ይሰጠናል እግዚአብሔርን እንድናከብር ሁሉን የሚችለውን እግዚአብሔርን እንድናከብር ሶስት ምክንያቶችን ነው የሚሰጠን የመጀመሪያው የመጀመሪያው በእምነት ትግላችን እንዳንሰናከል ዛሬ ዛሬ ሊጠብቀን ለሚችል አምላክ ክብር ይሁን ሦስት ምክንያቶችን ነው አንደኛው ምክንያት በእምነት ትግላችን ውስጥ ተስማምተናል እምነታችን ምን ይጠይቃል ትግል ይጠይቃል ተጋድሮ ይጠይቃል ስለዚህ ብቻችንን አይደለም ማለት ነው ምገርሞ ትግላችንን ወደ ፍጻሜ የሚያደርሰው ምን ሳንሆን ሳንሰናከል መቼ ዛሬ ሲለምችል ለዚህ እግዚአብሔር ምን ይሁን ክብር ይሁን ይላል ተመልካቱ ቁጥር 24 ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ይላል እግዚአብሔር በኃይሉ ብርቱ ስለሆነ እውነተኛ ምእመናን በእምነታቸው ተሰናክለው እንዳያወድቁ ጥበቃ ያደርግላቸኋል ይንከባከባቸዋል ይታደጋቸዋል ምእመናን የፈለገውን ያህል ስለ እምነታቸው ቢጋደሉም የሐሰተኞች ወረራ እና የአኗኗራቸው እጅግ ፈታኝ ዘመን ላይ ስለምኖሩ ምናልባትም እንደውም አካላዊ አደጋም ሊኖር ስለሚችል እግዚአብሔር ይጠብቃቸዋል ቤተ ክርስቲያንን ይሰራሉ ያለው ጌታ ቤተ ክርስቲያኑ እንዳትወድቅ እንዳትሰናከል እርሱ ሊጠብቃት ይችላል ቤተ ክርስቲያናችንን ዛሬ የጠበቀ እግዚአብሔር ይጠብቃል ተስፋ ሰጪ ነው አይደለም ጨለም ማርጎ አይጨርስም አይደለም ተስፋ ይሰጠን የተስፋውን ምንጭ ማን ያሳየናል እግዚአብሔርን ያሳየናል እግዚአብሔርን ካሳየ በኋላ ግን ዝም አትለፉ ይላል አክብሩ ይላል ለምሳሌ እግዚአብሔር የሮሜ የሚመናንን እንዳያወድቁ ሊጠብቃቸው እንደሚችል ጳውሎስ እንዲህ ብሎ ይነግረናል ሮሜ 1667ት ሊያበረታችሁ ለሚችለው ብቻውን ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ይላል ምን ሊያረጋችሁ ሊያበረታችሁ ይሄ በተጻፈበት ከሐዋርያ ሥራ ምዕራፍ 25 ኤርሊ ከዛም ደግሞ 27 ጀምራችሁ ሲታነቡ በሮም እንደምታሰር ነው ስለዚህ ምን ማለት ነው አሁ ፈተና አለባቸው ስደት አለባቸው በዚህ ስደት ውስጥ ለሚያልፍ ሰው ሚገርሞ በአውዱ ከስደት እንደሚያመልጡ አያሳይም አያሳይም አማኞች ትሰማላችሁ መጽሐፍ ቅዱስ በምድር ላይ ሳላችሁ ምን አለባችሁ ላል መከራ አለባችሁ ላል አይዟችሁ እኔ አለምን ምን አለው አሸንፍ ያለው ብሎ ተስፋ ይሰጣል እንጂ መከራ እንደሌለ መጽሐፍ ቅዱስ አይነግርንም የሮሜም ሰዎች መከራ እንዳለባቸው እንድምታው ያሳያል ከመከራ ነፃ እንደማይወጡ ስለዚህ በመከራው ሲያልፉ ሊያበረታችሁ ለሚችል ብቻውን ጥበብላለው ለእግዚአብሔር በማ በኩል በኢየሱስ ክርስቶስ በኩል ይላል ክብር ይሁን ለኤፌሶንም ማኅበረም ሚመናን እንዲህ አለ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበውሉ ሊቅእጅግ አብልጦ ሊያደርግ ለሚችለው ለእርሱ በቤተ ክርስቲያን በኩል በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን እግዚአብሔር ቅዱሳንን ከመንፈሳዊም ሆነ ከአካላዊ ጥቃት ሊጠብቃቸው ይችላል በመከራ ውስጥ ግን የግድ የሚያልፉ ከሆነ እግዚአብሔር እንዳይሰናከሉ እምነታቸው እንዳይጎዳ ይጠብቃል ስለዚህ ክብር ይሁን በእምነታቸው ዳያ ላይ እንዳፈገፍጉ እግዚአብሔር ይረዳቸዋል እግዚአብሔር ለህዝቡ ጥበቃ ያደረጋል ከመዝረዳይት ጥቂት ጥቅሶችን እንኳን ብንመለከት እግዚአብሔር ይጠብቃል ቅዱሳኔ መዝሙር 378 ላይ እግዚአብሔር ቅዱሳኑንም አይ ጥላቾም ለዘላለም የሚጠብቃቸዋል ይላል እግዚአብሔር ህፃናትን ይጠብቃል ይላል መዝሙር 11 ቁጥር 6 እግዚአብሔር ህፃናትን ይጠብቃል ይላል እግዚአብሔር እርሱን የሚወዱትን ሁሉ ይጠብቃል ይላል እግዚአብሔር ስደተኞችን ይጠብቃል መዝሙር 146 ቁጥር 9 ላይ እግዚአብሔር ስደተኞችን ምን ያረጋል ይጠብቃል ይላል በአዲስ ኪዳንም እንደዚሁ ነው ጌታ ኢየሱስ እዛ አፐር ሩም ላይ ሊአልፎ ሊሰጥ በነበረበት ከደቀ መዛሙርቱ ሐዋርያቱ ጋር ተሰብስቦ ሰፋ ያለ ትምህርት ከዮሐንስ ወንጌል 14 እስከ ሰባት 17 13 ይቅርታ እስከ 17 በአስተማረ ውስጥ ለደቀ መዛሙርቱና ለሐዋርያቱ እንዲህ ቃል ገብቷል ምን ብሎ እኔም የዘላለምን ሕይወት ይሰጣችኋለሁ ለዘላለምም አይጠፋም ከእጀ ማንም አይነቃቸውም ሃሌሉያ ማንም የዘላለምን ህይወት እሰጣቸዋለሁ እሰጣቸዋለሁ ይሄ ማረጋገጫ ያለው እስቴትድ የሆነ ቋንቋ ነው እሰጣችኋለሁ የዘላለምን ህይወት እና ታዲ አልጥላችሁም አልተዋችሁ ምን ይላል ማንም ይላል የፈለገ ቢመጣ ማንም ከእጄ ምን አረግኝ አይነጥቃቸውም ከማ እጅ ከሰራዊት ጌታ ከእግዚአብሔር እጅ ለተሰሎንቄ የሚመናን ደግሞ ነገር ግን የሚያጸናችሁ ይላል ከክፉውም የሚጠብቃችሁ ጌታ የታመነ ነው ስለዚህ የይሁዳ ግብዣ ምንድን ነው ሳትሰናከሉ ምናልባት በተለያየ አይነት ፈተና በአገልግሎታችሁ ምክንያት ታዲያ ታዲያ አጽኖት የሚሰጠው በአገልግሎታችሁ ምክንያት በጽድቅ ለመኖር በምትታገሉበት ትግል ውስጥ በቅድስና ልትኖሩ በምትታገሉበት ትግል ውስጥ ተስፋ የምትቆርጡ አላችሁ እግዚአብሔር እንዲህ ይላችኋል ተስፋ ትቁረጡ እንዳትሰናከሉ እንዳትሸናተቱ ወደ ላይ እየዳችሁ እንዳትሸናተቱ ወደ ገደል እንዳትገቡ እግዚአብሔር ይጠብቃችኋል እግዚአብሔር ይጠብቃችኋል በቀናችሁ መጠን ለእግዚአብሔር በቀናችሁ መጠን ለእግዚአብሔር ልትኖሩ ባሰባችሁት ባቀዳችሁት በታገላችሁት መጠን ከዚያ ባለፈ እግዚአብሔር ይጠብቃችኋል እግዚአብሔርን አክብሩ ይሁዳ አጨልሞ አይተወንም ክብር ለእግዚአብሔር ይሁን ባይሆን ኖሮ ክርስትና እጅጅል ነበር አገልግሎታችን እጅጅል ነበር ነገር ግን ይሁዳ ተስፋ ምሰጠናል ሳንሰናከል የሚጠብቀን እስከ መጨረሻው ቀን የሚያደርሰን እግዚአብሔር አለ ይላል ቤተ ክርስቲያን በርቺ ቤተ ክርስቲያን አይዞሽ ሳትሰናከይ ወደ ፌት ሊረዳሽ የሚችል እግዚአብሔር ራሱ ነው ስለዚህ እሱ ነክብር ሁለተኛ መንገድ ይነግረናል ሁለተኛ በእምነት ጉዞአችን በቅድስና እንድናጠናቅቅ ለወደፊት ማለት ነው የቅድሞ አይታቸኋል ዛሬ ነው ዛሬ ነው የአሁኑ ደግሞ ምንድ ነው ለወደፊት ነው ምን የእምነት ጉዟችንን በቅድስና እንድናጠናቅቅ ሊረዳን ስለሚችል እግዚአብሔር ይክበር ምን የሚል መሰላችሁ በክብሩን ፊት በደስታ ቁጥር 24 እዛው ሁለተኛ አንጓ ላይ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ይሁዳ ምናልባት ይሄንን ስጽፍ መንፈስ ቅዱስ የዘላውያንን መጽሐፍ ወደ አእምሮ እንዳመጣ በዚህ ለይህንን የተነተኑ ሰዎች ይናገራሉ ምን ማለት ነው ነውር የሌለባቸው የዘላውያን መጽሐፍ ለእግዚአብሔር መስዋዕትነት የሚቀርብ እንስሳ ምን መሆን አለበት ነውር የሌለበት ጉንድሽ ያልሆነ ቋቁቻ የሌለበት ጭራው ያልተቆረጠ ተባይት የሆነ እንስት ሴትን እንስት እንስሳ ያላጠቃ ሊሆን ይገባል ይላል ለዚህ ነው ቋቁቻ ያለበት ሌሎች እንከን እንከን ሌፕሬሲ ያለበት ሰው ቁምጥና ያለበት ሰው ወደ ቤተ መቅደስ የማይገባው እንስሳቱ ብቻ ሳይሆን በዚያ ዘመን የእስራኤልም ህዝብ ወደ እግዚአብሔር ሲቀርቡ ራሳቸው ንጹሃን አድርገው ማቅረብ ስለነበረባቸው ማለት ነው ስለዚህ ነው ጌታ ኢየሱስ ነውር የሌለበት ሆኖ የተጠቀሰው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ ያለው ይሄ በግ ነውርና እንከን የሌለበት በግ መሆን ነበረበት የብራውያን ጻፊ ለዚህ ነው ሊራራልን የማይችል ሊቀ ካይናት የለም ይላል በነገር ሁሉ እንደኛ የተፈተነ ነው ይላል ነገር ግን ቢግ ብግ ኮንትራስት ነገር ግን ኃጢአትን ያላደረገላል በእግዚአብሔር ፊት ነገራችንም ንጹሕ ሊሆን ይገባል እኛም ንጹዋን ልንሆን ይገባል ስለዚህ በእምነት ጉዞ ውስጥ እኛና እቃዎቻችን ያለን አገልግሎት ማንኛውም ነገር የእኛም ህይወት ንጹ እንዳይሆን ልንሰናከል እንደምንችል እንድምታ ይሰጥናል ለምን በቤተ ክርስቲያን ውስጥ ምን አይነት ሰዎች ሞልተዋል ሾልኮ የገቡ ሀሰተኞች በባህርያቸው በገብራቸው ቅጥ ያጣ ህይወት የሚኖሩ ሰዎች የሚገርመው በዙሪያችን ብቻ አይደለም በቤተ ክርስቲያናችን ውስጥ መኖራቸው ነው መቼም ሩጫ ተሩጦ ተሩጦ መጠናቀቁ የማይቀር ቢሆንም እንደሚገባ ካልተሮጠ ግን ሽልማት አያሰጥም የእምነት ሩጫም እንዲሁ አንድ ቀን ይጠናቀቃል በሩጫው የሚረዳንን ማወቅ እጅግ በጣም አስፈላጊ ለብቻ መሮጥ ዋጋ የለውም በተለይ የክርስትና ሩጫ የእምነታችንን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን እንድንሮጥ የእግዚአብሔር ቃል ይነግረናል የእምነት ትግላችንን የሐሰተኛችና ትምህርታቸውና አነዋናራቸው ፈታኝ ሊያደርግ እንደምችል የሙን ነው በኃጢአት ልምምዳቸው ሊፈትኑን ይችላሉ ዛሬ ስንት ጀግኖች ዛሬ ስንት ጀግኖች ምሳሌነታቸውን ልንከተላቸው የምንዳዳ ስንት ጀግኖች አረ እግዚአብሔር ይቅር ባይኖ ችግር የለም ንሳ ትገባለን ንሳ ተገበ ያለሽ በሚል የእግዚአብሔርን ጸጋ አቨርት ባረጉ ዳይቨርት ባረጉ ሰዎች ህይወታቸው የወደቁ የወደቀ ስንት ሰዋለ ዛሬ ስንት ጀግኖች ረመዳን በጸጋ ነው እንደው ዝም ብለ አታካብድ እነዚህ እነዚህ መጤ ሃይማኖት ያላቸው ወይም ደግሞ አክራሪ ጴንጤዎችና መጋቢዎች ሽማግሌዎች የጫኑ ቢጫና ነው እንጂ እግዚአብሔር ይቅርላል ችግር የለም በሚል ስንት ጀግኖች የሰረቁ ጉቦ የተቀበሉ የተሳካ ኑሮ ሲኖሩ ያየ አንድ ታማኝ ሰራተኛ ኑሯቸውን አይተው ስሻሻል አይተው የእሱ ኑሮ አይሻሻልም ሸሚዝ ከነቴራ መቀየር አይችልም በዚህ ምክንያት ተፈት ነው እርሱም እኔ ከማናንሼ የገቡ ሚእመናን በቤተ ክርስቲያናችን ቅድም እንዳልኩኝ የአራዳ ቋንቋ ልዋስና ጥም ብለዋል ይሁዳ ለዚህ ነው እንግዲህ ቁጥር 2ና አንድ ላይ ወደ ዘላለም ህይወት የሚወስደውን የጌታችን የኢየሱስ ክርስቶስን ሚረስ ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ አንዳንዶች ተከራከሮችን ውቀሱ አንዳንዶችም ሰዓት ነጥቃችሁ አድኑ አንዳንዶችም በስጋ የረከሰውን ልብስ እንኳ እየጠላችሁ በፍራት ማሩ ያለን ያለ እና ያለ ነቀፋ እንድንኖር የእግዚአብሔር የራሱ የጥንት ጥንት ጥንት ፈቃዱ ነው ኤፌሶን አንድ አረት ላይ የእግዚአብሔር ቃል ዓለም ሳይፈጠር በፊቱ ይላል ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በፍቅር መረጠን ነውር የሌለን እንሆን ዘንድ በፍቅር እንሆን ዘንድ ነውር የሌለን እንሆን ዘንድ እግዚአብሔርም ከኛ ከኃጢአተኞች ጋር በልጁ በክርስቶስ ኢየሱስ እርቅ የፈጸመው ለዚህ ዓላማ እንደሆነ ቁላሲስ ለጳውሎስ እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቆማችሁ ዘንድ በፊት የተለያችሁትን ኪፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋ ዋ ምን እንድንሆን እንድንለይ ምን አድረገ በሞቱ በኩል አስታረቃችሁ ይላል ለምን ነቀፌታ የሌለን ቅዱሳን እንደግሞ ዩ ጌታ በሚመጣበት ጊዜ ነር አልባሆነን እንድንቆም ሊያደርግ የሚችል ለዚህ ታላቅ ቅድስና ና ክብር የጠራን እግዚአብሔር ነው ጌታችንም ኢየሱስ ክርስቶስ ከቅዱሰኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅዱስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድላል ድላል ለተሰሎንቄ የሚመናን ጳውሎስ በጻፈው ውስጥ ስለዚህ ሚኑን የሰላምም አምላክ ሁለንተናችሁን ይቀድስ ምናችሁን መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ፈጽመው ያለ ነቀፋ ፈጽመው ማለት ነው ይጠበቁ የጠራችሁ የታመነ ነው እርሱም ያደርግ ካልላል ምናችንን ሁለተናችንን መቼ ጌታችን ሲመጣ እንዴት ያለ ነቀፋ ምን እንድንሆን ይጠበቁ ዘንድ እሱ ምን አይነት አምላክ ነው የታመነ ምን ያደርጋል ይፈጽመዋል ስለዚህ ለእግዚአብሔር ምን ይሁን ክብር ይሁን ስለዚህ እንዳንሰናከል ሊጠብቀን ለሚችል ለእግዚአብሔር ምን ይሁን ክብር ይሁን በቅድስና ጠብቆ ለጌታ ለምጻቱ ቀን ለሚያደርሰን ለእግዚአብሔር ምን ይሁን ክብር ይሁን ሶስተኛ ነገር ደግሞ ይነግረናል ሶስተኛ ነገር ይነግረናል አንደኛው እንዳሰናክ እንዳንሰናከል ሊጠብቀን ለሚችል ለእግዚአብሔር ክብር ይሁን ብሎናል ሁለተኛ ደግሞ በቅድስና ጠብቆ ለጌታ ምጻት የሚያደርሰን ለዛም ደግሞ ይችላል እግዚአብሔር ለሱ ክብር ይሁን ይላል ሶስተኛ ይነግረናል በዚህ ጥቅስ ውስጥ ቁጥር 25 ላይ ምን ብሎ ይነግረናል ብቻውን ገናና ለሆነ ለእግዚአብሔር ክብር ይሁን ይላል ብቻውን ምን ለሆነ ገናና ለሆነ ለቤተ ክርስቲያን ፈጣሪ ለቤተ ክርስቲያን ወላድ ለእግዚአብሔር ክብር ይሁን ይላል ምን ብሎ ቁጥር አምስት ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ሀይልም ስልጣንም ይሁን አሜን ዋ ቅዱሳንን በእምነት ተጋድሏቸው እንዳይሰናከሉና ጌታ በሚመጣበት ጊዜ ረግሶ እንዳይጠብቁ ነውር ስፖርት ነቁጣ ነቁጣም እንኳ ይሁን እንዳይሆን የሚጠብቃቸው ጌታ ክብር ይገባዋል ይሄ ጌታ ደግሞ ገናና ጌታ ነው ሉዓላዊ እግዚአብሔር ነው ለእርሱ ክብር ይሁን በጣም የሚገርመው ብቻውን የሆነ አምላክ ይላል እርሱ እግዚአብሔር ብቻውን ነው እርሱ እግዚአብሔር ማንንም አይደገፍም እርሱ እግዚአብሔር ከማንም እርዳታ አይጠይቅም እርሱ ብቻውን በቂ ነው ደሞ ይችላል ደሞ ያደርጋል ለምን ብቻውን የሆነ አምላክ ነዋ እስራኤሎች ስማ አምላካችን እግዚአብሔር ስንት ነው አንድ እግዚአብሔር ነው ይህንኑ አንዱን እግዚአብሔር በፍጹም ልብ በፍጹም ነፍስ በፍጹም አይል ውደድ አምልክ የእኛ እግዚአብሔር ኤክስክሉሲቭ የሆነ ከማንም ጋር የማይደመር አንድ አምላክ ነው የምናመልከው በሚለው ህብረት የሌለው ብቻውን ኤክስክሉሲቭሊ ዋን ጋድ እኛ ንቅስ ተደርጎ ብቻውን ያለ ተለይቶ ያለ ከሱ ሌላ በፊትም አሁንም ለወደፊትም የማይኖር አምላክ ነው የምናመልከው ስሉስ የሆነ እግዚአብሔር አወድ መንፈስ ቅዱስ አንድ እግዚአብሔር እሱ ብቻውን ነው ብቻውን ወይ በአገር ጉዳይ ወይ በሆነ ጉዳይ ማተኞች ስለተሰበሰብን ሁላችንም አንድ አምላክ አናመልክም የእኛ መጽሐፍ ቅዱሳዊ አምላክ እግዚአብሔር አንድ እግዚአብሔር ነው ብቸኛ እግዚአብሔር ነው ኤክስክሉሲቭሊ ዋን እግዚአብሔር ነው ኤክስክሉሲቭሊ ዋን ኤክስክሉሲቭ የሆነ እምነት የሰጠን አንድ እግዚአብሔር ነው እሱን ነው የምናመልከው የእኛ ጌታ ኢየሱስ ክርስቶስ ብቻውን የሞተ ጌታ ነው ብቻውን የሞተ ፍጹም ስጋ ፍጹም ሰውነት ፍጹም መለኮት ያለው ብቻውን አምላክ ነው የተወለደ ነው የተሰቀለ የሞተ ነው የተቀበረ ነው የተነሳ ነው ወደ እግዚአብሔር አብ ቀን ያረገ በክብር የተቀመጠ ጌታ ነው የምናመልከው እየሰማችሁኝ ነው እንደ ነ ጌታ ነው የምናመልከው እርሱ ብቻውን አዳኝ ነው ለድነታችን ብቸኛ ዋጋ የከፈለ ጌታ ነው ለዚህ ነው ለዚህ ነው ይሁዳ መድኃኒታችን ይለዋል አደለ አደለ ብቻውን ለሆነ አምላክና ምን መድኃኒታችን ይላል ለኃጢአታችን መድኃኒት የሆነ መድኃኒት የሚሆን ጽድቅ የለንም መድኃኒት የሚሆን ስራ የለንም በእግዚአብሔር ፊት ሊያቆመን የሚችል በድፍረት ሊያስቆመን የሚችል ምንም የለንም ብቻውን መድኃኒት ነው ክብር ይገባዋል ብቸኛ አምላክ ነው ክብር ይገባዋል ብቻውን መድኃኒት ነው ክብር ይገባዋል ብቻውንስ ሉዓላዊ ነው እነዚህን ቃላት ተመልከቱ በጣም የሚገርም ነው ምን ላል መሳላችሁ ክብር ግርማ ኃይል ስልጣን ይላል ክብር የከበረ የከበረ ማንነት ቅዱስ የሆነ የሚነቀፊበት ነገር የሌለበት ጌታ ግርማ ባለ ብዙ ግርማ አስፈሪ የሆነ ሞገሳም የሆነ እርሱ ከፍ ያለ ከፍ ባለ ስፍራ ያለ ልነካ ወይም ሊደፈር የማይችል ጌታ ነው እናመልከው ህርብኪ ባቶ ነው የሚል ሲዳምኛ መዝሙራለ ሲትሄድ እርምጃ መሬትን ያነቃንቃል ማለት ነው በሲዳምኛ ህርብቲ ባቶ ሚለሳ ማለት እግዚአብሔር ስራመድ ሲላዊ መግለጫ መሬት ይነቃነቃል ስለዚህ ከሪቀት ያለ ሰው እግዚአብሔር እየመጣ እንደሆነ ያውቃል ማለት ነው ሞገሳም ነው ባለብዙ ግርማ ነው እግዚአብሔር ኃይል ያለው ነው አንድን ነገር የማድረግ ብቃት ያለው ነው ከላይ የተመለከት ነው እስራኤልን እንኳን ሊቀጣ የቻለ ነው መላእክትን ሊቀጣ የቻለ ነው ሰዶምና ገሞራን ሊያቃጥል የቻለ ነው እነዛን ግለሰብ ሰዎችን ሊደመስስ የቻለ ነው የፈለገውን ሊያደርግ የሚችል ነው ይሁዳ ስለ ፈጣርነቱ አይነግረንም እንዲ ሰማይንና ምድርን የፈጠረ ብቻውን የሆነ አምላክ ነው ስለዚህ ኃይል አለው። ካለመኖር ወደ መኖር ያመጣ ጌታ ነው ከሞት ህይወትን የሰጠ ጌታ ነው ከመቃብር ትንሣይን የሚሰጥ ጌታ ነው ብቸኛ ጌታ ነው ስልጣን ያለው ጌታ ነው ማንኛውን ነገር ለብቻው የማድረግ መብት ኃይል ጉልበት አቅም ያለው ጌታ ነው ለዚህ ነው ስልጣንም ስልጣንም ይሁን አሜን ያለው እግዚአብሔር ሚረት እያደረገ ስላለፈ የሚቀለድበት እግዚአብሔር አይደለም አይደለም እግዚአብሔር እንደሱ አይደለም የምንረ በማድረግ ስለዘገየ ስላለፈን የምንቀልድ ስንቶች ለእግዚአብሔር ገናናነት ክብር ይሁን ለእግዚአብሔር ክብር ክብር ይሁን ለእግዚአብሔር ግርማ ክብር ይሁን ለእግዚአብሔር ኃይል ለእግዚአብሔር ስልጣን ክብር ይሁን ይህ ደግሞ ምን ይላል በጣም ይገርሞ ይሁዳ ይህ የተቋረጠበት ዘመን ይህ የማያስፈልግበት ጊዜ የለም ይላል ምን ከዘመን ሁሉ በፊት እሺ አሁንም እስከ ዘላለም መቼ ድሮ መቼ ዛሬ መቼ ለወደፊት የእግዚአብሔር ክብር የተቋረጠበት ጊዜ የለም የእግዚአብሔር ኃይል የተቋረጠበት ጊዜ የለም የእግዚአብሔር ስልጣን የተቋረጠበት ጊዜ የለም ግርማው የተቋረጠበት ጊዜ የለም እግዚአብሔር ጥንት የሚያው ነው በግርማው በኃይሉ በስልጣኑ እግዚአብሔር ዛሬም በክብሩ በግርማው በኃይሉ በስልጣኑ እግዚአብሔር ለወደፊትም በኃይሉ በክብሩ በግርማው በስልጣኑ ይህ አምልኮ ከሚመናን ሁሉ ጋራ በመስማማት የሚደረግ አምልኮ ነው ተመልከቱ ቁጥር መጨረሻ ላይ ምን ብሎ ነው የሚጨርሰው? አሜን አሜን እርሱ ብቻውን ቅዱሳንን ስለሚቀድስ ክብር ይሁን አሜን እርሱ ብቻውን አምላክ ስለሆነ ክብር ይሁን አሜን እርሱ ብቻውን አዳኝ ስለሆነ አሜን እርሱ ብቻውን ገናና ሉዋላዊ አምላክ ነው ክብር ይገባዋል አሜን ለእርሱ ክብር በኢየሱስ ክርስቶስ በኩል يقبل كبري هون آمين إرسوك اسكا اسكا لذي العالم لكبري آه، آمين